ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። ይሄ ዛሬው ቀን የጌታ ቀን ነው። ራእይ አንድ ላይ ታያላችሁ። ሐዋርያ ዮሐንስ በጌታ ቀን በመንፈስ ነበርኩ ነው የሚለው። እኔ ጌታን የተቀበልኩት በ1962 መጨረሻ ክረምት ላይ 1963 መግቢያ ላይ ነው እና ከሁለት ዓመት በኋላ በመንፈስ ቅዱስ ተሞላው በልሳንም ተናገርኩ። ገና ትንሽ ጉባኤ እኔ በነበርኩበት አካባቢ ጭል ጭል ሲል እዚያ ከነበሩት ወጣቶች አንዱ ነበርኩኝ። እስከ ዛሬ ተሸክሞ እየመራ ከእግዚአብሔር ቤት ሳልለይ በየጌታ ቀኑ ሁለት ምንም ችግር ቢገጥመኝ ይህን ቀን አላሳልፍም። የጌታ ቀን ነው ብዬ ነው የሚመጣው። ዛሬ ከኔ ጋር ጌታን ለማምለክ ይህንን ቀን በእግዚአብሔር ፊት መስዋዕት አድርጋችሁ በእግዚአብሔር ፊት ለመሰዋት የመጣችሁ ለማምለክ የመጣችሁ ለማገልገል የመጣችሁ እኔ ብቻ አይደለሁም ማገለግለው። እዚህ ጋር መድረክ አካባቢ የቆሙ ሰዎች ብቻ አይደሉም ያገለገሉት፣ አብረን ነው የምናገለግለው። ዛሬ እድልና ጊዜ ጤና ሰጥቶኝ ላገለግለው መጥቻለሁ የምትሉ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። እርሱ ጌታ ነው፣ እርሱ ይመቻል። በጌታ ባልሆን እዚህ ሀገርም እንጃ የምመጣ አይመስለኝም። ደግሞ ቢመጣም ይሄን እድል ማገኝ አልመሰለኝም እና እግዚአብሔር ስሙ ይባረክ። የዚህ ቤተ ክርስቲያን መሪዎችን እግዚአብሔር አብዝቶ ይባርካችሁ። ወንድሞቻችን ስለ እኔ ለእናንት መስክረው ይህንን ትልቅ ጉባኤ ለማገልገል በዚህ መድረክ ላይ ለመቆም የማይገባኝን እንዲቆም ስለፈቀዳችሁ እግዚአብሔር አብዝቶ ይባርካችሁ። በጣም ደስ ብሎኛል። በጣም እድላም ነኝ በእናንት ፊት በመቆሜ። ጌታ ስሙ ይባረክ። ከዚህ በላይ ደግሞ በሰማይ በጌታዬ ፊት እቆማለሁ። ስሙ የተባረከ ይሁን። ላለፉት 53 ዓመታት የተሸከመኝ ከመድረክ ያላወረደኝ እስከ ዛሬ የመራኝ ጌታ አሁንም ከኔ ጋር ነው። ስሙ ለዘላለም ከፍ ከፍ ይበል። ዛሬ ቆንጆ ነገር ጌታ ሰጥቶኛል። የገጠር የደቡብ ኢትዮጵያ ሰው ነኝ እና በጌታ ቤት በኖርኩባቸው ጊዜያት ጌታ ምቹ አምላክ መሆኑን አይቻለሁ። ለዚህ ፕሮግራም ሳስብ ሲጸልይ እግዚአብሔር ቆንጆ ቃል ሰጥቶኛል። በጣም ነው ደስ የሚለኝ ከእናንተ ጋር ለመካፈል። ላነሳሳችሁ፣ ያው እንግዲህ እንድታነቡ ላነሳሳችሁ ነው መልእክቱን ይዤ የመጣሁት። አንድ መጽሐፍ ባጭሩ እንመለከታለን። ምናልባት የእኛ የኢትዮጵያ ሕዝብ ወይም የገጠር ሰዎች ብዙ ጊዜ ይወስዳሉ ብላችሁ አትፍሩ። በእናንተው አውድ በመጠኑን ለመናገር ሞክራለሁ። እግዚአብሔር አብዝቶ ይባርካችሁ። ጌታ ትልቅ ነው። አብረን የምናጠናው አራት ምዕራፎች ያሉትን የብሉይ ኪዳን 39ኛው መጽሐፍ ትንቢተ ሚልክያስን ባጭሩ እናያለን። ይሄን ክፍል አብረን ስናጠና ክፍሉን ሁሉ መጨረስ አይቻልም፣ ግን ቅድም እንዳልኩኝ ይሄንን ክፍል በፍጥነት የሚያነብ ሰው ምናልባት ከአስር ደቂቃ በላይ አይፈጅበትም አራቱን ምዕራፍ ለማንበብ። ግን ከልብ የሚያነብ ከልብ የሚያይ ሰው ካለ ወሩንም መስበክ ይችላል። በጣም ብዙ ቆንጆ ቆንጆ ነገሮች አሉ። እግዚአብሔር ስሙ ይባረክ። ይሄን መጽሐፍ ሳስብ መጽሐፉ የነበረበትን አውዳዊ ታሪክ በትንሹ ብናገር ደስ ይለኛል። በነገራችን ይሄ መጽሐፍ የብሉይ ኪዳን መጽሐፍ ማጠቃለያ ነው። ይሄ መጽሐፍ ከብሉይ ኪዳን ወደ አዲስ ኪዳን መሸጋገሪያ ነው። ይሄ መጽሐፍ ድንቅ የሆነ የእግዚአብሔር ክብር የተገለጠበት መጽሐፍ ነው። እንደምታውቁት የእስራኤል ሕዝብ ለእግዚአብሔር የቃል ኪዳን ሕዝብ ነው።
የእስራኤል ህዝብ እግዚአብሔርን የሚወድ ህዝብ ነው በዛ ህዝብ ነው እግዚአብሔር ዓለምን የሚኮንነው የሚያጸድቀው ስለዚህ የእስራኤልን ህዝብ እግዚአብሔር በጣም ይወዳል መጽሐፉን የምታነቡ ሰዎች ታቃላችሁ ምዕራፍ 1 ቁጥር 1 ላይ በጣም ደስ የሚል ቃል አለ እንደዚህ የሚል ወድጃቸዋለሁ ዛሬም በዚህ ሰዓት የሰራዊት ጌታ እግዚአብሔር ለኛም የሚለን ይሄንን ነው ጌታ ይወደናል እግዚአብሔር ይወደኛል ባሉስቲ ከፋ አድርጋቸው እግዚአብሔር ይወደኛል ወድጃቸዋለሁ ብሎ ነው ወደነሱ የመጣው እና ይሄን መጽሐፍ ስትመለከቱ እግዚአብሔር ወድጃቸዋለሁ ሲል ምክንያቶች አሉት ከ720 ዓመተ ዓለም በፊት ጀምሮ እስራኤላውያን በምርኮ የማቀቁ ሰዎች ናቸው የሰሜኑ መንግስት ወደ ባቢሎን የተማረከው በዚያን ጊዜ ነው ከ560 ዓመተ ዓለም በፊት ደግሞ የይሁዳ መንግስትም ተመልሶ የተማረከ ነው ስለዚህ በምርኮ ምድር በነበሩበት ጊዜ የፍቅር አምላክ ስለሆነ ነቢያትን እየላከ ፍቅሩን ይነግራቸውና ይገልጻቸው ነበር እሱ ብቻ አይደለም እንደገና እዛ ሰርቷቸው መክሯቸው አሳድጓቸው ወደ አገራቸው መለሳቸው በነ ዘሩባቤል በነ እዝራ በነ ነህሚያ መልሶ እንደገና ታሪካቸውን አደሰ አጥራቸው ታደሰ መቅደሳቸው ታደሰ እግዚአብሔርን ማምለክ ጀመሩ እግዚአብሔር በብዙ ጎዳና አሳልፈው ካመጣ በኋላ አሁን ከተመቻቸው በኋላ እንደገና እግዚአብሔርን መበደል ጀመሩ እግዚአብሔርን ማሳዘን ጀመሩ ይሄ ትቶ የማይተው ጌታ ምህረቱ ብዙ የሆነ ጌታ እንደገና መጣ ከነቢዩ ሚልኪያስ ጋር ሆኖ እነዚህን ሰዎች ቻሌንጅ ሲያደርግ ሲመክራቸው ትመለከታላችሁ በዚህ መጽሐፍ ይህን መጽሐፍ የስነ መለኮት አስተማሪዎች ወይም ደግሞ ምሁራን የክርክር መጽሐፍ ይሉታል ብዙ ክርክሮች አሉ የመጀመሪያውን ነገር ስንመለከት ማሳየት የምፈልገው ምንድን ነው አንድ መሰረታዊ ሶስት ነገሮችን ከዚህ መጽሐፍ እናያለን የመጽሐፉን አጠቃላይ ገጽታ በመጀመሪያ እናያለን ከዚያ ቀጥለው እግዚአብሔር ህዝቡን የሚጎበኝበትን መንገድ እናያለን ሶስተኛ እግዚአብሔር የማያቋርጥ በረከት ለህዝቡ እንደሚልክ እንመለከታለን ክብር ለእግዚአብሔር ይሁን ለዚህ ቃል ክብርና ጌታን ከፍ ለማድረግ ቆመን ጸልይ ሃሌሉያ እጅግ በጣም የምወደው ጸሎት አለኝ በጣም እወደዋለሁ ከዚህ ጸሎት በላይ ያለም አይመስለኝም ጆቻችን አንስተን ከኔ ጋር አብሮ እንጸልያለን በሰማያት የምትኖር ቅዱስ አባታችን ሆይ ስሚ ቀደስ በዚች ቤተ ክርስቲያን ላይ ስሚ ቀደስ ቅድም በጠሯቸው ልጆቻቸው በየትምህርት ቤቱ ሲሄዱ ከነርሱ ጋር ሆነ ስሚህን ቀድስ የሰራዊት ጌታ እግዚአብሔር አምላካችን ሆይ ስሚ ይክበር በዚህ ከተማ ስሚ ይቀደስ በዚህ አገር ከስሚ ጋር የሚገዳደር ማንኛውም ኃይል በስሚ ስልጣን የወደቀ ይሁን የእስራኤል ቅዱስ ባለጸጋው አምላካችን ሆይ መንግስቲ ትምጣ መንግስቲ በእኛ ትስራ ለመንግስቲ ወንጌል መሮጥ እንድንችል ጸጋን አብዛልን የእኛ ጌታ የእኛ አባት የእኛ አምላክ እግዚአብሔር ሆይ ፈቃዲ በእኔና በዚህ ጉባኤ ላይ ይፈጸም ፈቃዲ በዚህ ዘመን ይሁንልን ፈቃዲ በአሜሪካ ይፈጸም የኛ ጌታ የኛ አባት የዕለት እንጀራችንን ስጠን ዛሬ ይህንን ቅዱሱን ቃል አካፍልልን አስተምረን እኔ ጌታ የሰላም እንጀራ ስጠን የደህንነት እንጀራ ስጠን እየታመመ የመጣ እግዚአብሔር ሆይ የፈውስ እንጀራ በልቶ ይመለስ የእስራኤል ቅዱስ እግዚአብሔር ሆይ ባርከን በዚህ ስፍራ ደግሞ ማጣ ኃጢአታችንና በደላችንን ይቅር ይበለን እኛ የበደሉንን ይቅር እንደምንል እግዚአብሔር ሆይ የኔንና የዚህን ጉባኤ ኃጢአትና በደል ይቅር ይበል የዚችን ቤተ ክርስቲያን መሪዎችን አገልጋዮችን ምዕመናንን ሁሉ ኃጢአት ይቅር ይበል የዚችን ከተማ በደልና ኃጢአት ይቅር ይበል እግዚአብሔር ሆይ የአሜሪካን በደልና ኃጢአት ይቅር ይበል እንደ ምሕረትህ ብዛት አስበን ለክፉ አሳልፈ አትስጠን
ክፉ በኢየሱስም የተያዘ ይሁን። በትምህርት ተደብቆ የሚመጣ ክፉ፣ በፖለቲካ ተደብቆ የሚመጣ ክፉ፣ በኢኮኖሚ ተደብቆ የሚመጣ ክፉ፣ በህመም የሚመጣ ክፉ በኢየሱስ ክርስቶስ ስም የታሰረ ይሁን። የክፉ ነገር ሁሉ ባለቤት የሆነው ሰይጣን አሁን በታላቅ ኃይል የተመታ ይሁን። ክብሪ በህዝቢ ላይ ይሁን፣ በረከቲ በህዝቢ ላይ ይሁን። ውድቀትና እግዚአብሔር ሆይ ቅጣት በዲያብሎስ ላይ ይሁን። ወደ ፈተና አታግባን፣ በልጆች አትፈትነን፣ በእጦት አትፈትነን። እግዚአብሔር አምላካችን ሆይ እጃችንን ያዝ፣ እጅ በላያችን ላይ ይሁን። መንግስት ያንተ ናትና ኃይልም ምስጋናም ክብር ከዘላለም እስከ ለዘላለም ለአንተ ይሁን። እንቀመጣለን። እግዚአብሔር ይባርካችሁ። በጌታ ፍቅር እኔ አባታችሁ የምመክረው ይህን ጸሎት ተለማመዱት። መኪና ውስጥ እየሄድን መጸለይ እንችላለን። በትምህርት ቤት ውስጥ ሆነን መጸለይ እንችላለን። በነገራችን ይሄ ጸሎት የማይዳስሰው ምንም ነገር የለም። በጣም ከደከማችሁ ሌላውን ተንበርክካችሁ መጸለይ ባችሉ እንኳን ከልብ ይህንን ጸሎት ከጸለያችሁ ሙሉ ጸሎት ነው የጸለያችሁ። የመጀመሪያዎቹ ሶስቶቹ የእርሱን ክብር የሚገልጡ ናቸው። አራተኛው ለእኛ የምንፈልገውን ነገር መጠየቅ ነው። አምስተኛው ኃጢአታችንን መናዘዝ ነው። ስድስተኛው ከክፉ ለመጠበቅ ዲያብሎስን የምንገስጽበት ነው። እኛ ብዙ ጊዜ ስንንበረከክ ይህንን ስርዓት ብንከተል በጣም ጥሩ ነው። ወጎ ወጎ ብለን ነው የምንጀምረው። ከሱ ይልቅ በመባረክ እንጀምር። እግዚአብሔር አብዝቶ ይባርካችሁ፣ ወዳችኋለሁ። ስለዚህ የመጽሐፉን ገጽታ በአንደኛ ደረጃ እንድናይ እፈልጋለሁ። የመጀመሪያው ይሄ መጽሐፍ የብሉይ ኪዳን መጽሐፍት ሁሉ ማጠቃለያ ተደርገው ነው የተጻፈው የተቀመጠው። በዚህ መጽሐፍ ድንቅ የሆኑ የእግዚአብሔር ስራዎች ተገልጧል። ከተገለጡት አንዱ እግዚአብሔር ሥላሴ ለዘላለም ያቀደው የኃጢአትን ስርየት የሚያስገኘው ልጁን ክርስቶስን እንደ ምልክ የተገለጠበት መጽሐፍ ነው። ሌላው ደግሞ ክርስቶስ አገልግሎቱን ከመጀመሩ በፊት በፊቱ እየሄደ የሚያገለግል ነቢዩ መጥምቁ ዮሐንስ እንደሚመጣ የተገለጠበት መጽሐፍ ነው። የእግዚአብሔር ፍቅር በሙላት የተገለጠበት መጽሐፍ ነው። አንድ አምስት ነገሮችን ከባህሪው ጋር አያይዤ ይዣለሁ። አንደኛ መጽሐፉ የእስራኤልን አመጽ፣ በተቃራኒው ደግሞ የእግዚአብሔር ፍቅርና ምክር ይታይበታል። የእስራኤል አመጽ በሙላት ይታይበታል። የእግዚአብሔር ደግሞ ምህረትና ፍቅር ቸርነቱ እንዲሁ ደግሞ ከእስራኤል አመጽ ይልቅ በላይ ሆኖ ይታያል በዚህ መጽሐፍ ውስጥ። ሁለተኛው ወይም ደግሞ ሌለ ማለት ከፈለጋችሁ ትችላላችሁ፣ በመጽሐፉ የታወቁ ስድስት ክርክሮች አሉ። እግዚአብሔርና እስራኤላውያን ሽንጣቸውን ገትረው የተከራከሩባቸው ስድስት ክርክሮች አሉ። እነሱን ባጭሩ ለማሳየት ሞክራለሁ። ቀጥሎ ያለው ወይም ሐመር ውሃ መጽሐፉ ወቅታዊና ትንቢታዊ መልእክት ይዟል። ወቅታዊ ስንል በዚያን ጊዜ የነበረው ሁኔታ ምን እንደነበረ፣ በዚያን ጊዜ የነበረውን ህዝቡን እግዚአብሔር ለመገናኘት እንዴት እንደመጣ የሚገልጥ ነው። ሁለተኛው ደግሞ ያ መጽሐፍ ለእኔና ለእናንተም ትንቢታዊ ሆኖ ተጽፎልናል። ትንቢታዊ ገጽታ አለው። የመጽሐፉ መሪ ጥቅስ የሚደንቅ ነው። ይሄ ለካ አለ የምንለው ምን እንደምል ታውቃላችሁ? የመጽሐፉን መሪ ጥቅስ እዚህ ጋር የስነ መለኮት ምሁራን ወዲያውን እንደሚናገሩ ተስፋ አደርጋለሁ። እንደዚህ የሚል ነው። ቁጥር 6 ምዕራፍ 3 ቁጥር 6 ላይ ነው መሪ ጥቅሱ ያለው። እንደዚህ ይላል፣ እኔ እግዚአብሔር አልለወጥም፣ እናንተም የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም። ይህን ሐሳብ ሳስብ አንድ ነገር ወደ አእምሮ መጣ። እኔ እግዚአብሔር አልለወጥም፣ እናንተ ከአገራችሁ ወደዚህ ምድር ኮብላችሁ የመጣችሁ ወይም ደግሞ በልዩ ጥሪ የመጣችሁ ሰዎች ወይም ደግሞ አሜሪካ ሆይ እኔ እግዚአብሔር አልለወጥም፣ ሃሌሉያ፣ እናንተም በፊቴ አልተረሳችሁም ይላል እግዚአብሔር። እግዚአብሔር ስሙ ብሩክ ይሁን። ይሄ መሪ ጥቅሱ ነው። የታማኞች ወይም የታማኝ ቅዱሳን ቅሬታዎች
ተስፋ በእግዚአብሔር የታሰበ ስለሆነ ይለመልማሉ ይቀጥላሉ ያድጋሉ እንጂ አይጠፉም የማያቋርጥ የእግዚአብሔር በረከት በላያቸው ላይ ይፈሳል ስለዚህ የዚህን መጽሐፍ የኔን ጥናት ክፍል እንዲህ የሚል ርዕስ ሰጥቼዋለሁ የኔን ጥናት ክፍል የእግዚአብሔር ጉብኝት አይቋረጥም የሚል ወገኖቼ እግዚአብሔር ብንደክም እንኳን አይተወንም ብንበድለው እንኳን እግዚአብሔር ዝም ብሎ አያየንም በተለያዩ መንገዶች መጥቶ ይጎበኘናል በእንዲህ አይነት መልኩ ባይጎበኘኝ ዛሬ በፊታችሁ ባልቆምኩም እግዚአብሔር በፍጹም አይተዋችሁም አይተወንም ስለዚህ በዚህ ርዕስ እንነጋገራለን ገጽታውን ካየን ክርክሮቹን ባጭሩ ብናይ ደስ ይለኛል ክርክሮቹ ምን ምን እንደሆኑ እስራኤላውያን ከዚህ መጽሐፍ ስትመለከቱ አሁን የተሻለ ማንነት ይዘው ተመችቷቸው በሚኖሩበት ጊዜ የእግዚአብሔርን ሥርዓትና ከእግዚአብሔር ጋር ያለውን ግንኙነታቸውን አላሉ ቸላሉ ረሱት እነሱ አልፈለጉትም እርሱ እየፈለገ መጣ የመጀመሪያው ክርክር ምዕራፍ 1 ቁጥር 1 ላይ ያለው ክርክር ነው ምንድነው የሚለው እግዚአብሔር ወድጃቸዋለሁ ይላቸዋል እነሱ ደግሞ ምን ይላሉ በምንድነው የወደድከን አልወደድከንም ነው የሚሉት እግዚአብሔር ወድጃቸዋለሁ እያለ መጣ እነሱ ደግሞ በምንድነው የወደድከን አያውቁትም እግዚአብሔር በእውነት ነው የሚለው በዘመናቸው የነበረውን መንግስታት ሁሉ ከነሱ በታች አድርጎ ያከበራቸው ጌታ ነው ምድረ በዳው ላይ መና የመገበ የመራ ጌታ ነው ከብረት የሚጠነክረውን የግብፅን መንግስት አስገዝተው ከዚያ አውጥቶ ከመካከላቸው መሪ አስነስቶ ማርና ወተት ወደ ምታፈስበት መልካሚቱ ምድር ያመጣ ጌታ ነው እርሱ እስካለ ማንም አይደፍራቸውም ነበር ወርቃማውን የዳዊትን መንግስት ያመጣላቸው ጌታ ነው በመካከላቸው መቅደስ ሰርቶ በመካከላቸው የሚቀመጥ ጌታ ነው ባገኙት በፈለጉት ጊዜ ሁሉ የሚገኝ ጌታ ነው ስለዚህ እኔ ወድጃችኋለሁ የእናንተ እኮ ክብር እኔ ነኝ ከምርኮ የመለስኳችሁ እኮ እኔ ነኝ በዚህ ስፍራ ያመጣኋችሁ እኮ እኔ ነኝ መቼስ በስፋት እንድትሰሙኝ እፈልጋለሁ እግዚአብሔር እናንተንም ወደዚህ ስፍራ ያመጣው እርሱ ነው ዛሬም ፍቅሩ እንደዚሁ ነው ወድጃለሁ ወድጄሻለሁ ወድጃችኋለሁ ይላል ጌታ አትከራከሩት በምንድነው የወደድከን የሚሉ ብዙ ሰዎች አሉ በአገር ደረጃ ብንመለከት እቺ ሀገር ወንጌልን ወደ ሀገራችን የወሰደችው እቺ ሀገር ናት ብዙዎቻችን አይኖቻችን የበራው ሚሽነሪዎች ወደ ኢትዮጵያ ከሄዱ በኋላ ነው ዛሬ ግን እንደምንሰማው እናንተ በደንብ ታውቃላችሁ እግዚአብሔር ወድጃችኋለሁ ሲል የማይሰማ እጅግ በጣም በረቀቀ መንገድ አይምሮ የዞረበት ህዝብ ያለው በዚህ ስፍራ ነው የእኛ ልጆች እንኳን የተበከሉ ያሉበት ሁኔታ አለ ስለዚህ እግዚአብሔር አሁንም ፍቅሩ አይበርድም ወድጃችኋለሁ ሁለተኛውን ክርክር የምታገኙት ይህንን ክርክር ለማጥናትና ለማስፋት ከፈለጋችሁ በምዕራፍ 1 ከ1 እስከ 5 ወድጃችኋለሁ የሚለውን ነገር ሲከራከሩ ነው የምትመለከቱት ሁለተኛውን ስትመለከቱ በዚሁ ምዕራፍ 1 ከቁጥር 6 እስከ 14 ድረስ ያለውን ነው የተከራከሩት እግዚአብሔር እንዲህ ይላችኋል ስሜን አቃልላችኋል ስሜን አላከበራችሁም ስሜ እናንተን አስከብሮ ነበር እናንተ ግን ጣላችሁኝ ይላችኋል እነርሱ ደግሞ ስምህን ያቃለል ነው በምንድን ነው እግዚአብሔር ከዚህ ህይወት ያድነን ስምህን ያቃለል ነው በምንድን ነው ክርክር ነው ይህንንም ክፍል አጥኑት እኔ ብዙ ጊዜን በዚህ ስፍራ ማሳለፍ አልፈልግም ሶስተኛው ክርክር የምታገኙት በምዕራፍ 3 ላይ ነው ቁጥር 10 እስከ 12 ላይ እንደዚህ ይላል መቅደሴን አርክሳችኋል ለማምለክ ትመጣላችሁ ነገር ግን በቅድስና አታመልኩኝም ትፈልጉኛላችሁ ነገር ግን በጽድቅ እየፈለጋችሁኝ አይደለም የኔን ባህሪ የሚጋፋ በኃጢአት የተበከለ ህይወት ይዛችሁ በፊቴ ቆማችኋል መቅደሴን አርክሳችኋል በመካከላችሁ መኖር አልችልም ይላችኋል እነሱ ደግሞ ምንድን ነው ስለምን አረከስን አሉ ክርክር ስለምን አረከስን
ክፍሉን ብታነቡ መልስ ይሰጣቸዋል። እግዚአብሔር መልስ ይሰጣል። በየክርክሩ እግዚአብሔር መልስ ይሰጣል። እነሱም ይከራከሩታል። አራተኛውን ክርክር የምታገኙት በምዕራፍ 2 ቁጥር 17 ላይ ነው። በሶስተኛው ክርክር ላይ አንድ የሚገርም ነገር ምን እንደሆነ ታውቃላችሁ? ለእግዚአብሔር በጣም የተቃወማቸው እኔ የሰጧችሁን ስርዓት ንቃችኋል። ከኃጢአታችሁ እድገትና ብዛት የተነሳ የትዳርን ህይወት ንቃችኋል። መፋታት ጀምራችኋል። እኔን እግዚአብሔርን ትታችሁ ከሌሎች ጋር ማመንዘር ጀምራችኋል። ደግሞም በቤታችሁ ያለውን የቤተሰብ ህግ ጥሳችኋል። በዚህ ስፍር በሁለተኛው ክርክር ማን በሶስተኛው ክርክር ላይ እግዚአብሔር ምንድን ነው የሚለው? እኔ መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር። ልብሱን በግፍ ስራ የሚከድነውን ሰው እጠላለሁ ይላል የሰራዊት ጌታ እግዚአብሔር። ስለዚህ እንዳትታለሉ መንፈሳችሁን ጠብቁ ይላል። ትዳርን አትፍቱ ነው የሚለው። በዚህ ዘመን ላይ ቅዱሳን የእግዚአብሔር ሰዎች፣ ወጣቶች በመድረክ ላይ በስርዓት ከተጋቡ በኋላ ወራት ሳይቆዩ ይፋታሉ። ይሄ እግዚአብሔርን በጣም የሚያሳዝን እግዚአብሔር በጣም የሚቀየምበት ሁኔታ ነው። ስለዚህ አንዱ ክርክር ቤተሰብን አፍርሳቸዋል ነው የሚላቸው። ሌላኛው አራተኛው ክርክር በቁጥር 17 ላይ የምታገኙት ታያላችሁ፣ እግዚአብሔርን በቃላችሁ አታክታችኋል። አታክታችኋል የሚለውን እኔ አማርኛ በቋንቋ አይደለም የፈታሁት አፌን። ነገር ግን ጌታን ካገኘውና ትምህርት ቤት ከገባው በኋላ ነው አማርኛው ሁለተኛ ቋንቋዬ ነው። አታክታችኋል ማለም ማለት ነው። ጥሩ አማርኛ የምትናገሩ ሰዎች አስቸግራችሁኛል፣ ሰልችታችሁኛል። እኔና እናንተ የቅርብ ወዳጆች ነበርን። አይኔን ያሳረፍኩባችሁ እናንተ ነበራችሁ። ዓለምን የሚፈርደው በእናንተ ላይ ነበር፣ በእናንተ በኩል ነበረ። ያለውን ኃይልና ጉልበቴን ሁሉ የገለጥኩት በእናንተ በኩል ነበረ። ግን አሁን ሰልችታችሁኛል። ወይ ጌታ! ዛሬስ እግዚአብሔር አይለንም? ወደ የግላችን ብንመለከት፣ ወደ የአገልግሎታችን ብንመለከት፣ ምናልባት እግዚአብሔር የሚለን ነገር ይሆን ይኖር ይሆን? እኔ አላውቅም። እኔ ባለፉት ተከታታይ ክፍሎች ላይ ሲናገር ሳስተምር የነበርኩት በመንፈስ ቅዱስ ዙሪያ ነበረ። ዛሬ ግን ይህንን እንድናገር በልቤ ያመጣው ምን እንደሆነ አላውቅም፣ ሰብካለሁ። ሆኖም ትልቅ በረከት አለን በዚሁ መጽሐፍ። አራተኛው ክርክር ይሄ ነው። እነሱ በምንድን ነው ያታከትኒ ይሉታል። በምንድን ነው ያታከትኒ? የዚህን መልስ ላንብብላችሁ፣ ጊዜ ስለሌለኝ የሌሎቹን ብዙ አላነበብኩም። ክፉን የሚያደርግ ሁሉ በእግዚአብሔር ዘንድ መልካም ነው፣ እርሱም በእነርሱ ደስ ይለዋል። ወይስ የፍርድ አምላክ ወዴት ነው ያለው? ወዴት አለ የፍርድ አምላክ? በእግዚአብሔር ጉዳይ ላይ እየዘበቱ ናቸው። የፍርድ አምላክ የለም እያሉ ናቸው። ወይ ጌታ! እኔ ጌታ እድል ሰጥቶኝ በኃይለ ሥላሴ ዘመን ኖር ያለው መንግሥት ሠራተኛ ነበርኩኝ። በደርግ ዘመን ኖር ያለው በኢህአደግ ዘመን ኖር ያለሁ አሁን ደግሞ በዚህ መንግስትም ዘመን እየኖርኩ ነኝ። በእግዚአብሔር ላይ የተዳፈሩ ሁሉ እንደ በጋው ቅጠል ሲራገፉ አይቻለሁ። መጨረሻቸው ሲዋረድ አይቻለሁ። የሰራዊት ጌታ እግዚአብሔርን ካላከበሩ አሁንም ሰዎች አይከብሩም። እግዚአብሔር የሚፈርድ ዳኛ ነው። አትከራከሩ የሚል እንደሆነ ነው ማየው። አምስተኛው ክርክር የምታገኙት በምዕራፍ 3 ከቁጥር 7 እስከ 12 ነው የምታዩት። እዚህ ላይ እግዚአብሔር ምንድን ነው የሚለው? በጣም ደግሞ አክረው ነው የመጣው። ሰርቃችሁኛል፣ ሰርቃችሁኛል፣ ወደ እኔ ተመለሱ። ልባችሁ ሸፍተዋል። የእግዚአብሔርን ስርዓት ቸል ብላችኋል። ምንድነው ደግሞ የሰረቅን ብሎ ተከራከሩት። የእናንተ እኮ ሀብት እኔ ነኝ አለ እግዚአብሔር። የእናንተ እኮ ብልጽግና እኔ ነኝ አለ እግዚአብሔር። እናንተ የተከበራችሁ የእግዚአብሔር ሰዎች፣ ወደዚህ የመራችሁ እግዚአብሔር ነው።
ክብራችሁ እግዚአብሔር ነው። ብልጽግናችሁ እግዚአብሔር ነው። ከዚህ ካለው ማንነት ሊያወጣ የሚችል የተሻሻለ ህይወት የሚሰጣችሁ ዶላሩ ብቻ ሳይሆን የሰማይ አምላክ እግዚአብሔር ብቻ ነው። እሱን ይዩት። ብዙ ወገኖች ትዳራቸውን እያፈረሱ እግዚአብሔርን ሲበድሉ ዝም ብሎ የሚያይ አይምሰላቸው። መነሻው ይኖራል። ከገጽታው በኩል አንድ ሌላውን የመጨረሻውን ክርክር ቢነግራችሁ በጣም ደስ የሚል ነው። እሱ ደግሞ በጣም የሚከብድ ነው። ይህንን በምዕራፍ 3 ከ13 እስከ 15 ታገኛላችሁ። ክርክሩን ምን ይላል መሰላችሁ? ይህንን ማንብቤ ሊለፍ ሁሉን ማንበብ አልፈለግኩም። ቃላችሁ በእኔ ላይ ድፍረት ሆኗል ይላል እግዚአብሔር። እናንተ ግን በአንተ ላይ ደፍረን የተናገርነው ምንድን ነው ብላችኋል። አይገርማችሁም? ክርክሩ ይታያችኋል። በአንተ ላይ ደፍረን የተናገርነው ምንድን ነው ብላችኋል። እናንተ እግዚአብሔርን ማገልገል ከንቱ ነው፣ ትእዛዙንስ በመጠበቅ በሰራዊት ጌታ በእግዚአብሔር ፊት ሐዘንተኞች ሆነን በመሄድ ምን ይረባናል? አሁንም የሚታበዩትን ሰዎች ብፁዓን ብለን እንጠራችኋለን። ክፉንም የሚሰሩ ጸንተዋል፣ እግዚአብሔርንም ይፈታተናሉ ያመልጣሉም ብላችኋል። ይሄ እግዚአብሔርን በጣም ነው ያስቆጣው። ወገኖች ሆይ ከእግዚአብሔር ጋር አትከራከሩ። በዚህ ዕድሜ ወደ ኋላ ሳይ ብዙ ጓደኞቼን አያችኋለሁ፣ እግዚአብሔርን የፈሩ እግዚአብሔርን ያከበሩ፣ ቢመቻቸውም ባይመቻቸውም ቢገባቸውም ባይገባቸውም ለእግዚአብሔር ሕይወታቸውን መስዋዕት ያደረጉ ሰዎች ሲወድቁ አላየውም፣ ሲያንሱ አላየውም። በእግዚአብሔር ላይ የሚቀማጠሉ ሰዎች አይቀናቸው። በደርግ ጊዜ ብዙ ጓደኞች ረፍርፈዋል፣ ከእግዚአብሔር ቤት ተለይቶ ወደዛ ኢያፓ ውስጥ በመግባታቸው። ይሄ ጌታ ተሸክሞናል፣ አሁንም ይሸከመናል። እግዚአብሔር የፍቅር አምላክ ስለሆነ እነዚህን አይነት ክርክሮች ምናልባት ከእኔና ከእናንተ ጋር እግዚአብሔር የሚከራከረው ሌላ ነገር ሊኖር ይችላል። እኔ ግን አንድ ነገር ልንገራችሁ፣ አትከራከሩ ከእግዚአብሔር ጋር። ብታውቁም ባታውቁም ቢገባችሁም ባይገባችሁም አንተ ልክ ነህ በሉት። ቢመቻችሁም ባይመቻችሁም ብቻ አትጣለኝ እግዚአብሔር አምላክ ሆይ በእጅ ቆንጥጠኝ እንጂ ለጠላት አሳልፈ አትስጠኝ በሉት። ሁለተኛውን እንድናጠና የፈለግኩት ክፍል እግዚአብሔር የታማኝ ቅሬታዎችን ተስፋ በምንም መልኩ አይጥልም። በእግዚአብሔር ፊት የታማኝ ቅሬታዎች ጥያቄና ጸሎት የታሰበ ስለሆነ መቼም ቢሆን አይጨልምባቸውም። ያልፋሉ፣ ይሄዳሉ፣ ይከብራሉ፣ ያሸንፋሉ። በጽድቅ ለእግዚአብሔር ይኖራሉ እንጂ አይወድቁም። ላንብብላችሁ። አሁን ወደ ማነባቸው ክፍሎች አሁን ልምጣ። ከዚህ ቀጥሎ በቀጥታ ከርዕሴ ጋር የሚሄዱ መልእክቶች አሉ። እስካሁን ገጽታውን ነው ያየነው። በፍጥነት እነዚህን ደግሞ እናያለን። ምዕራፍ 3 ከቁጥር 1 ጀምሮ እንደዚህ ይላል፣ እነሆ መልእክተኛዬን እልካለሁ፣ መንገድንም በፊቴ ያስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል፣ የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነውና የሚመጣበትን ቀን መታገስ የሚችል ማን ነው? እርሱስ በተገለጠ ጊዜ የሚቆም ማን ነው? እርሱም ብርሃን እንደሚያነጥርና እንደሚያጠራ ሰው ይቀመጣል፣ የሌዊንም ልጆች ያጠራል፣ እንደ ወርቅና እንደ ብርም ያነጥራቸዋል። እነርሱም ለእግዚአብሔር በጽድቅ ቁርባንን የሚያቀርቡ ይሆናሉ። እግዚአብሔርም እንደ ድሮው ዘመንና እንደ ቀደሙት ዓመታት በይሁዳና በኢየሩሳሌም ቁርባን ደስ ይለዋል። ለፍርድ ወደ እናንተ እቀርባለሁ፣ መተተኞችና አመንዝሮች፣ በሐሰትም የሚምሉ የምንደኛውንም ደሞዝ የሚከለክሉ፣ መበለቲቱንና ድሃ አደጉን የሚያስጨንቁ፣ መጻተኛውንም ፍርድ የሚያጣምሙ፣ እኔንም በማይፈሩ ላይ ፈጣን ምስክር እሆንባቸዋለሁ ይላል የሰራዊት ጌታ እግዚአብሔር። ወዲያውኑ ይህን እየተናገረ እግዚአብሔር ምን አለ? እኔ እግዚአብሔር አልለወጥም፣
እናንት ያዕቆብ ልጆች ሆይ የተረሳችሁ አይደላችሁ ማለት። አቤት ጌታ እግዚአብሔር የታድሶ አምላክ ነው። እግዚአብሔር በእውነት ነው ምላችሁ። አንዳንድ ሰዎች እንዲላሉ ልጁን በጣም ልጆቻቸውን በጣም የሚወዱ ሰዎች ሁለት ነገር ያደርጋሉ ይላሉ። ሳም ያደርጋሉ፣ ደግሞም ቆንጠጥ ያደርጋሉ ይላል። እግዚአብሔር አምላካችንና አባታችን መሳሙንም ያቀበታል፣ መሰብሰቡንም ያቀበታል፣ መራራቱንም ያውቅበታል፣ ስናጠፋ ደግሞ መቆንጠጡንም ያቀበታል። እኔ አንዳንድ ጊዜ ስጨንቀኝ ነገሮች ሲበላሹ እንዲላለሁ እግዚአብሔር አምላኬ ሆይ በክፉ እጅ አትጣለኝ፣ መቆንጠጥ ቢያስፈልግ አንተ ቆንጥጠኝ፣ አንተ አትጨክንም። ዳዊትም ጸሎቱን እንደዚያ ነው የጸለየው አይደለም? እግዚአብሔር አምላክ ይሻላችኋል ልጆቼ፣ በምንም መልኩ አይናችሁን ወደ ሌላ አታንሱ። ስለዚህ እግዚአብሔር የማያቋርጥ በረከትን ለልጆቹ ያመጣል። አንድ አስደናቂ ቃል ከዚህ ክፍል ላንብብላችሁ። እንዲህ ቀውጢ በሆነበት ሰዓት፣ እንዲህ ጨለማ በሆነበት ሰዓት፣ ሰው አቅም አለኝ ብሎ ከእግዚአብሔር ጋር በሚከራከርበት ሰዓት በመካከላቸው ቅሬታዎች ነበሩ። ተው የሚሉ አያዋጣንም የሚሉ ከእግዚአብሔር ጋር እንስማማ፣ እግዚአብሔር ባለውለታችን ነው፣ እግዚአብሔር የቃል ኪዳን ወዳጃችን ነው። ምንም እንኳን ኃያል ቢሆን በመካከላችን ሆኖ የራራልን የመራን ያሳደገን ጌታ ነው። ተው ባካችሁ ከእግዚአብሔር ጋር አትከራከሩ የሚሉ ወገኖች ነበሩ። ቁጥር 16 እነዚህን ነው የሚናገረው። የዚያን ጊዜ መቼ ይህ ክርክሩ በተጧጣፈበት ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ። ሃሌሉያ። ወይ በደርግ ጊዜ ብዙ አማኞች በግብዝነት በማርክሲዝም ፍልስፍና ውስጥ ሲገቡ፣ እግዚአብሔርን የሚፈሩ ግን ምንም ቢያሳድድ ስፍራ አልሰጡም፣ ምሽግ ያዙ። በእነሱ ጸሎት ነው ያንን ክፉ እንደ ብረት የጠነከረውን በዓለም ሁሉ ያስጨነቀውን መንግስት እግዚአብሔር የጣለው። ዛሬ ብትጸልዩ በእናንተ ላይ የሚገዳደረው በቤታችሁ፣ በኑሯችሁ፣ በሕይወታችሁ፣ በአገልግሎታችሁ፣ በትምህርት ቤቱ፣ በፖለቲካው፣ በተለያዩ ነገሮች ላይ የሚገዳደሩ ሁሉ በሰራዊት ጌታ እግዚአብሔር ፊት በቅንነት ብትነሱና ብትጸልዩ፣ ለልጆቻችሁ ሲሄዱ እጆቻችሁን ብጭኑባቸው፣ ሃሌሉያ፣ በየጊዜው በእግዚአብሔር ፊት ብትቃትቱ የሰማይ አምላክ እግዚአብሔር ይችን ምድር በእጃችሁ ይሰጣል። ከቅርብ ጊዜ ወደዚህ ከመጣው ሶስተኛ ወሬን እይዣለሁ። ገና አንድ ነገር እየጸለይኩ ነኝ። አባቶ ከዚህ በፊት እነዚህን ሰዎች ወደ እኛ ላክ፣ እግዚአብሔር እንደገና አሳድገህ እኛን ደግሞ የእኛን ልጆች ደግሞ ወደዚህ ምድር ላክ፣ እባክህን ውለታህን መመለስ እንዲችሉ ለልጆቻችን አይኖቻቸውን አብራላቸው። ከአንተ ጋር ሲሆኑ ወደ ገዥነት ይመጣሉ። ከአንተ ጋር ሲሆኑ በሳይንሱ ዓለም ልቆ ይሄዳሉ። ከአንተ ጋር ሲሄዱ አእምሯቸው የተከፈተ ይሆናል። ልጄ ሆይ፣ ወንድሜ ሆይ ስማ፣ ልጅ ነገ ይህንን ምድር ያፈርስ ይወርሳል። ይሄ ጌታ ከእኛ ጋር ነው። አንድ አምስት ነገሮችን እግዚአብሔር ለቅሬታዎች የሰጠውን በረከት በማንበብ ልጨርስ። የመጀመሪያው እግዚአብሔር የሰጠው በረከት እግዚአብሔርን ለሚፈልጉት ሁልጊዜ ክሳት የላቸው። በዚህ ስፍራ እግዚአብሔርን ለሚፈልጉት ይላል። በእውነት ይህን ክፍል አንብቤ እንዲሁ ልጨርስ፣ መልእክቶቼን በሙሉ የሚሰበስብ ስለሆነ አይኔ ያረፈው በዚህ ክፍል ነው። በዚያን ጊዜ እነዚህ ዘባቾች በነበሩበት ጊዜ፣ ተከራካሪዎች በነበሩበት ጊዜ ከውስጣቸው ተለይተው እግዚአብሔርን ለማምለክ ራሳቸውን የሰጡ ሰዎች እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ ሰማም። እግዚአብሔርንም ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ። እኔ በሚሰራበት ቀን እነርሱ የኔ ገንዘብ ይሆናሉ ይላል የሰራዊት ጌታ እግዚአብሔር። ሰውም የሚያገለግለውን ልጁን እንደምምር እንዲሁ እምራችኋለሁ። ተመልሳችሁም በጻድቁና በኃጢአተኛው መካከል፣ ለእግዚአብሔር በሚገዛውና በማይገዛው መካከል ትለያላችሁ። ውይ እረ ለይቶ የሚባርክ ጌታ አለ። ለይቶ የሚያይ ጌታ አለ።
በምን ቋንቋ ላስረዳችሁ? እግዚአብሔር በእውነት ይሄንን መጽሐፍ እንደገና አጥኑ ያብራላችሁ። እግዚአብሔር ጉብኝቱን የሚቀጥለው በረከቱን የሚቀጥለው አንድ አምስት ነገሮችን በእነዚህ ሰዎች ውስጥ የምናያቸው ባህሪያት አሉ። እግዚአብሔርን የሚፈሩ ሰዎች ባህሪያት እግዚአብሔርን ይፈልጋሉ። ምዕራፍ 3 ቁጥር 1 ላይ ታገኛላችሁ። እግዚአብሔርን ይፈልጋሉ። ሌላኛው እግዚአብሔርን ይወዱታል። ሌላኛው እግዚአብሔርን ይፈሩታል። ሌላኛው ስለ እግዚአብሔር ፍቅር፣ ምህረትና ታማኝነት ይወያያሉ። ሃሌሉያ። በቤተሰብ ደረጃ ለእግዚአብሔር መሰውያ ያላችሁ ሰዎች ደስ ይበላችሁ። ማንም ሰው እናንተን አይደፍራችሁ። ባል ሚስት ልጅ አብሮ ተሰብስቦ በሳምንቱ መካከል ሃሌሉያ ይሄ የጌታ ቀን ነው ብሎ የቀን አስራት ለእግዚአብሔር የሰጡ ቤተሰቦች አታፍሩም። አይታያችሁም እንጂ በዚያች ጸሎት ላይ የሚዘራው ዘር የልጃችሁን አይምሮ ይከፍታል። እኔና ባለቤቴ ድሆች ነበርን። ተመሳሳይ አንሶ ላይ አልነበረን ምስኪኖች። እሷም ከነ ፓስተር ጌት ጋር ዘማሪ ነበረች። እኔም ጥሩ ሚስት አገኘው ብዬ ከዛ ኳየር ውስጥ ነው ያገባሁት። በቤቴ ግን ደሞዜ 182 ብር ነው በዚያን ጊዜ። ከዚያ ተቆርጦ የሚደርሰኝ አስራት ከከፈልኩ ወደ 120 ብር ነው። የኔ ጌታ ግን ገባ። ሁልጊዜ ሰራተኛችንም ሳይቀር ሰብስበን ከአስራ ሁለት ሰዓት እስከ አንድ ሰዓት ለእግዚአብሔር መሰውያ ሰዓት ነው ብለን እናመልከዋለን፣ እንጸልያለን። ሁልጊዜ ጧጧት አንድ ሰዓት የጌታ ናት ብለን አንድ አረንጓዴ ደብተር አለችን። በአመቱ መጀመሪያ ላይ መስከረም አንድ ቀን ሁላችንም ተሰብስበን ጸሎት ርዕስ የምንጽፍባት። አቤት ጌታ ያለፈውን 365 ቀናት ላይ እግዚአብሔር የሰራውን ስራና ያቀረብነውን የጸሎት ርዕሳችን እግዚአብሔር መልሰው እንደሆነ ያልመለሰም እንደሆነ የምናይባት ደብተር ናት። እስከ ዛሬ አለች። አንዱ ታላቅ ልጄ ዛሬ ካናዳ ነው ያለ። አንድ ጊዜ ደውሎ ጋሼ ያቺ አረንጓዴ ቀለም ያለባት የጸሎት ደብተር አለች ወይ? እሷ እኮ ናት ያሳደገችን። ስትጸልይ ከጸሎት በላይ የሆነ ተግዳሮት አይኖርም። እግዚአብሔርን ስትፈልግ፣ እግዚአብሔርን ከፈለግከው በላይ ሌላ የሚያሸንፍ ምንም ኃይል የለም። እግዚአብሔር የሚባርከው የሚወዱትን የሚፈልጉትን የሚፈሩትን የእግዚአብሔርን ፍቅርና ምሕረት ቸርነቱን ቁጭ ብሎ የሚወያዩትን ሰዎች እግዚአብሔር ይፈልጋል። ያን ድምፅ እግዚአብሔር መስማት ይፈልጋል። በብዙዎች ቤተሰብ ይሄን ድምፅ ከማሰማት ይልቅ የማጉረምረም ድምፅ፣ ባል ሚስትን መኮነን፣ ሚስት ባልን መኮነን፣ ልጅ አባት ልጁን መኮነን። ይሄ ዘመን እኮ ልጄን ወሰደው። ዋው ልጅን አሳልፈ የሰጠ አንተ ነህ። ከልጅነቱ ከህፃነቱ ጀምረ እጅህን ጭነህ ብትጸልይ፣ ከእርሱ ጋር መጽሐፍ ቅዱስ ብታጠና የእግዚአብሔር ክብር ይወርሰዋል። በመንፈስ ቅዱስ ይሞላል። በዚህ ዓለም ውስጥ አይሸነፍም። ልጆቻችን ሚሽነሪ ሆነው ወደ ትምህርት ቤት ይሄዳሉ። ወገኖቼ፣ የተከበራችሁ የእግዚአብሔር ሰዎች፣ ሁለተኛ እግዚአብሔር የሚጎበኝበትን ምክንያት ልንገራችሁ። የሚጎበኝበት ምክንያት፣ ጉብኝታችን እየቀጠለ የሚሄድበት ምክንያት ክዳናችንን ሊያድስ ነው። ሁልጊዜ እግዚአብሔር የኪዳን አዳሽ ነው። እናንተ በልጅነታችሁ የገባችሁትን ኪዳን አይረሳም። አንዳንድ ጊዜ ሲጸልይ እንዲህ እላለሁ፣ የልጅነቴ አምላክ። እግዚአብሔር ያያችኋል፣ ይወዳችኋል። በተለይ ወጣቶች አደራችሁን፣ ጓደኛችሁ ይሄ መስታወት ይሁን። ይህን መስታወት ላለፉት 53 ዓመታት በየቀኑ አነባለሁ። አሁንም አይሰለችም፣ አሁንም አይሰለችም። አዳሽ ኃይል አለው እዚህ ጋር። እዚህ ቁጭ ብለህ አልፈ የምታየውን ራእይ ይሄ መጽሐፍ ያጸንሳል። ስለዚህ እግዚአብሔር የሚጎበኝበት አንዱና ትልቁ ምክንያት ኪዳንን ለማደስ ነው። እነዚህን ሰዎች
በዚህን ዘመን ሚልኪያስ እስራኤላውያንን ሁኔታ ሲያይ እግዚአብሔር በሚልኪያስ በኩል መጥቶ ሊጎበኛቸው ነው የመጣው። ኪዳናቸውን ሊያድስ ነው የመጣው። አንድ የተስፋ ቃል እዚህ ውስጥ ታውቃላችሁ፣ ቅድም ክርክር ብቻ ነው ያየነው አይደለ? አስደናቂ ነገር እኒ እስቲ በጣም አስደናቂ ነገር ቁጥር በጣም በጣም ደስ የሚል ቁጥር ምዕራፍ 1:9 እንዲህ ይላል፣ በእንዲህ አይነት ጭቅጭቅና ክርክር መካከል እንኳን እግዚአብሔር ምንድን ነው የሚላቸው? አሁንም ጸጋን ይሰጠን ዘንድ እግዚአብሔርን ለምኑ። ምን ይሰጥ ዘንድ? ጸጋን ይሰጣል። የጸሎት ጸጋ። እግዚአብሔር የተመሰገነ ይሁን። ለእግዚአብሔር ያለንን ፍቅር እንድናድስ የሚያደርግ ጸጋ። ሌላኛውን ክፍል ተመልከቱት። ቅድም መግቢያውን አንብበናል። 7 እስቲ እናንብበው። በጣም ደስ የሚል ነው። 7ኛውን ቁጥር ከአባቶቻችሁ ምዕራፍ 3:7 ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል እርሷንም አልጠበቃችሁ ሚልና ተስፋ ይሰጣችኋል። ሃሌሉያ። ምን ይላል? ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ። ዛሬ በዚህ ጉባኤ መካከል እግዚአብሔር ያዘነባችሁ በእውነት ልትኖሩ ትችላላችሁ። ይሄ ጌታ ዛሬም ሕይወታችሁን አገልግሎታችሁን ሊያድስ ይፈልጋል። ሊያድስ ይመጣል። ኪዳናችንን ሊያድስ እግዚአብሔር ይመጣል። ኪዳናቸውን ሊያድስ መጣ። ሌላው ለቅዱሳን ሊፈርድላቸው ይመጣል። ሃሌሉያ። ለቅዱሳን ሊፈርድላቸው ይመጣል። መንግሥተ ሰማያት ስንሄድ ብቻ አይደለም ፍርድ፣ በዚህ ኑሯችን ላይም እግዚአብሔር ይፈርዳል። ከእግዚአብሔር ቁጥጥር ውጭ የሆነ ነገር የለም። ስለ እኔ፣ ስለ ቤቴ፣ ስለ ልጆቼ፣ ስለ ስራዬ፣ ስለ ሁኔታው እግዚአብሔር ይልኝ ካላችሁ እንደርሱ ፈጣን ፈራጅ የለም። ሊፈርድላቸው ይመጣል። በኃጢአን ላይ ደግሞ በእግዚአብሔር ላይ በሚደፍሩ ሰዎች ደግሞ መቼም ይሁን መቼ እግዚአብሔር ሊፈርድባቸው ይመጣል። ዛሬ እንደዘበቱ አይቀሩም እነዚህ ሰዎች። ደርግ እኛን አስጨንቆ የእኛ ብቻ አይደለም። በነገራችን የምታነቡ የምታውቁ ሰዎች አላችሁ፣ ኮሚኒዝም ዓለምን በሙሉ ነበር ያንቀጠቀጠው። ክርስትና በቃ ጠፋ ብለን ተስፋ የቆረጥንበት ዘመን ነበረ። እግዚአብሔር ከስር ነቅሎ ጣሉ አይደለም። ዛሬ ውጥረት በዝቷል በዚህ አገር፣ ለእኛም እየተረፈ ነው ያለው። የተለያየ ስም አለ፣ ስሙን እኛ መጥራት የሚከብደን ሉሚናቲ ምናምን ትላላችሁ፣ አናውቅ። ፖስት ሞደርኒዝም ምናምን ትላላችሁ፣ ለእኛ አይገባንም። አዲስ ሞባይሎችና ምናምን ሰርታችሁ ወደ እኛ መጥተዋል። በዛ ውስጥ ብዙ አዳዲስ ነገሮች ይመጣሉ፣ አስጨንቆናል። ወንድ ከወንድ ጋር ይጋባል ይባላል፣ በኢትዮጵያም ብቅ ብቅ እያለ ነው። ይሄ ታሪክ ሁሉ አለ። እኔና የእናንተ ጌታ የሰራዊት ጌታ እግዚአብሔር ይህን የማይመስላችኋል? በእግዚአብሔር እጅ የሉም እነዚህ ሰዎች። እግዚአብሔር ጨክኖ ይህንን ህዝብ በሙሉ የምጥል ይመስላችኋል? በእጃችን ነው። እግዚአብሔርን እናስነሳ። ለእሱ እረፍትን አትስጡት ይላል እግዚአብሔር ቃል። በጸለይን ቁጥር እግዚአብሔር ይህንን የከፋውን ነገር ከስሩ ነቅሎ የምጥልበት ጊዜ ሩቅ አይደለም። ይመጣን ሊጎበኘኛ ጌታ። ይሄ መጽሐፈ ይሄንን ነው የሚናገረው። የመጨረሻው እግዚአብሔር ልጆቹን በማያቋርጥ በረከት ሃሌሉያ ሊጎበኛቸው ይመጣል። ምዕራፍ 3:6 ይሄንን ያወራል። ምንድን ነው የሚለው? እኔ እግዚአብሔር አምላካችሁ አልለወጥም። እናንተ የእስራኤል ህዝብ ሆይ በፊቴ የተጣላችሁ የተረሳችሁ አይደላችሁም። ልጄ ሆይ ስማ፣ እግዚአብሔር አምላክ ነው፣ በፊቱ የተረሳ አይደለህም። ምዕራፍ 4:2 ላይ እንዲህ ይላል። ምዕራፍ 4:2 ላይ እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል። በእውነት በጣም የሚያስፈራ ዘመን ነው አይደል? አሁን በዓለም ላይ ያለው የጦር መሳሪያ አይነት አሉ የሚባሉ የሰለጠኑ ሌላውን አገር ሁሉ ሊመሩ ይችላሉ የተባሉ ሰዎች እንደ ተራ ሰው ሆኖ ጦርነትን የሚያፋፉሙበት ሰው ከምድር ገጽ እንዲጠፋ የሚያደርጉትን ስራ እየሰሩ ናቸው። ከአቅማቸው በላይ የሆነ ነው ያለው። ከበስተጀርባቸው ወደዚህ የሚነዳውን መንፈስ አላወቁም። ወደዚህ የመጨረሻ ሰዓት ላይ የመጣንን ይሄ መጽሐፍ ስለ መጨረሻው ነገር ትንቢታዊም ስለሆነ እየተናገረን ነው ያለው። በጊዜው የነበረውን ሁኔታ ተናገረ። አሁን ያለንበትም ጊዜ እየተናገረ ነው። ይሄ መጽሐፍ በጌታ ፍቅር እንድታነቡ አሳስባችኋለሁ። በዚህ ስፍራ ምንድን ነው የሚለው?
ለቅዱሳን እግዚአብሔርን ለሚፈሩ ለልጆቹ የማያቋርጥ በረከት የሚሰጥ ጌታ ዛሬም ነገም ለዘላለም የማይጥል አምላክ እንደዚህ ይላል እነሆ እንደ ምድጃ እሳት የሚነድድ ቀን ይመጣል ትዕቢተኞችና ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ የሚመጣውም ቀን ያቃጥላቸዋል ስርና ቅርንጫፎችንም አይተውላቸውም ይላል የሰራዊት ጌታ እግዚአብሔር ሃሌሉያ ቀጥሎ ያለው እንዲህ ይላል ነገር ግን ስሜን ለምትፈሩት ለናንተ የጽድቅ ጸሐይ ትወጣላችኋለች ነገሩ ተፏፉሞ ዓለም በሙሉ ልትጠፋ ካጨናነቀች የሰማይ አምላክ በአየር ይወስደናል ሻባራ ሰባጋዲያ ውይ እግዚአብሔር ያብራልን ነገር ውጥረቱ ሲበዛ በዚህ ምድር ላይ ያለው ነገር እንዲሁ እግዚአብሔር እንዲቀጥል ከፈለገ እኔና እናንተን ይታደገናል እምነታችን ያንን የተሻለውን ከአሜሪካ የሚበልጠውን መንግስት ማየት ነው ይመጣል እንደዚህ ነው የሚለው ፈውስም በክንፎቿ ውስጥ ይሆናል እናንተ ትወጣላችሁ እንደ ሰባ ማንቦሳ ትፈነጫላችሁ በሚሰራበት ቀን በደለኞች ከእግራችሁ ጫማ በታች አመድ ይሆናሉና እናንተም ትረግጧችኋላችሁ ይላል የሰራዊት ጌታ እግዚአብሔር ስለዚህ ላጠቃልል ከእግዚአብሔር ጋር ሙግትና ክርክርን እንተው ዛሬ ብዙዎች በትዕቢት እግዚአብሔር ያለ አይመስላቸው በሮሜ ምዕራፍ 1 ቁጥር 18 ጀምሮ ባለው ክፍል እግዚአብሔርን እያወቁ እንደ እግዚአብሔርነቱ ለማምለክና ለማገልገል ስላልፈለጉ እግዚአብሔር ለማይረባ አጉል አእምሮ አሳልፎ ሰጣቸው ይላል ስለዚህ አሁን የሆነ ያለው በሙሉ እግዚአብሔርን ለማምለክ ባልፈለጉ ሰዎች ነው እናንተ ግን አእምሯችሁ እንዳይበላሽ ልጆቻችሁ አእምሮ እንዳይበላሽ ለሰራዊት ጌታ ለእግዚአብሔር በየቀኑ ተንበርከኩለት በየቀኑ ክርክሩን እንተው ሙግቱን እንተው ትተን እንውደደው እንፈልገው እንፍራው በቅንነትና በእውነት በንጹህ ልብ እናምልከው እንደዚህ ይላል ጌታ ቃሉን አንብቤ አጠቃልላለሁ እንደዚህ ይላል የሰራዊት ጌታ እግዚአብሔር እንደዚህ ይላል ምዕራፍ 3 ቁጥር 9 ጀምሮ ዝቅ ሲል በረከትንም አትረፍፈ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር ስለናንት ነቀዙን እገስጻለሁ የምድራችሁንም ፍሬ አያጠፋም በርሻችሁም ላይ ወይን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚአብሔር የተድላ ምድር ትሆናላችሁና አሕዛብ ሁሉ ብፁዓን ብሎ ይጠሯችኋል ይላል የሰራዊት ጌታ እግዚአብሔር ጌታ ይባርካችሁ አንድ መዝሙር ቅድም ዘማሪ ወንድሜ ከዚህ መልእክት ጋር የተስፋ የገብሶ መዝሙርን ይዤ ነበርና ካለ አንድ 3 ቁጥሮች አሉ ቢዘምርልኝ ደስ ይለኛል ይሄ ጉባኤ ቢፈቅድ እግዚአብሔር አብዝቶ ይባርካችሁ እግዚአብሔር አብዝቶ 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 ይባርካችሁ አረ ባካችሁ ኑ እግዚአብሔር ስረዳ የሚለውን ከዚህ ጉባኤ ጋር አብረን እንዘምር ወንድማችን የተስፋዬን መዝሙር የሚችል ሰው ካለ ተሎ ኑ እግዚአብሔር መቼስ ጌታ አብዝቶ ይባርካችሁ ወጥቶ እንደሆነ አላውቅም ያ ወንድም ያ ካልወጣ የምታውቁ ካላችሁ ካልሆነም እኛው እንደዚህ በደንብ ባንችልም እንለዋለን እግዚአብሔር ስረዳ ከሰማያት ወርዶ በደሌን ሲያስወግድ በቅንነት ፈርዶ አላያችሁም ሆይ ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑን ሲናገር እግዚአብሔር ስረዳ ከሰማያት ወርዶ በደሌን ሲያስወግድ በቅንነት ፈርዶ አላያችሁም ሆይ ወጥመዱ ሲሰበር
ባጠገቡ የሚቆም ጌታ ብቻ ቀርቶ ከእንግድነት ሀገር ተገፍቶ የሚያልፈው ተስፋ መሰረቱ እግዚአብሔር ብቻ ነው። የቅዱሳን ረድኤት ከሰማይ ይመጣል። ዘመናትን ቆጥሮ ጌታ ይመለሳል። የልጆቹን እንባ ከዓይናቸው ያብሳል። ክብርና ምስጋና ለስሙ ይሆናል። እግዚአብሔር ያክብራችሁ። ጎንበስ ብላችሁ እንጸልያለን። ከመጸለያችን በፊት በትህትና እጠይቃችኋለሁ። በዚህ ምድር እግዚአብሔር በምሕረቱ ያመጣችሁ፣ ያሳደጋችሁ፣ የጠራችሁ፣ የተከበራችሁ የእግዚአብሔር ሰዎች ጌታ ዛሬ በዚህ ማለዳ ያለውን መልእክት ሰማችሁ። ልጄ ሆይ ከኔ ጋር ተጣበቅ፣ ነገሬ ሁሉ የተሳካ ይሆናል። ከኔ ውጭ ግን ብትሄድ አይረባህ፣ አትከራከረኝ፣ አትናቀኝ። የዘመኑ ትምህርት፣ የዘመኑ ቋንቋ፣ የዘመኑ ፖለቲካ፣ የዘመኑ ኢኮኖሚ በአብዛኛው ከእግዚአብሔር ጋር እየተጋፋ ያለ ነው። አንተ ግን ለይተ ከምታገኘው ክብረ ለእግዚአብሔር አስራትህን በታማኝነት እንድታወጣ አንተ ግን ታማኝና ቅን ሆነ በመድረክ ላይ ወጥተህ ባሰብክ እንኳን እንደዚሁ በየቀኑ በጌታ ቀን በታማኝነት መጥተህ አምልከው። አንቺ ግን የሚያውቅሽ ጌታ ጌታ ነውና ጌታ በሚመለክበት ስፍራ ሁሉ እድልና ጊዜ ካገኘሽ ከምንም በላይ ትኩረት በመስጠት በጾምና በጸሎት በመትጋት የጌታን ፊት ፈልጊ። በቤተሰብ ደረጃ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ተመካከሩ። ከዚህ ቃል ነው ምላችሁ፣ ተመካከሩ፣ ተመካከሩ። ወደ መፋታት ከመድረሳችሁ በፊት ስሜታችሁ ነው የሚፋታው። ሁኔታዎቻችሁ መንገጫገጭ ሲጀምር በሰራዊት ጌታ በእግዚአብሔር ፊት ውደቁ። ባላችሁን አትኮንኑ፣ ሚስታችሁን አትኮንኑ። ለልጆቻችሁ የምትራሩ ከሆናችሁ በሚገባቸው ቋንቋ ከነሱ ጋር የጾም ጸሎት ጊዜ ውሰዱ። በቤታችሁ ልጆቻችሁን እጃችሁን የጫናችሁ ጸልዩላቸው። እግዚአብሔር አምላክ የጸሎታችሁን ታማኝነት ያክል ታማኝ አምላክ ነው። ችግሮቻችሁ ከጸሎታችሁ በላይ አይሆንም። እግዚአብሔር ይወዳችኋል። ወንድሞቼና እህቶቼ፣ እናንተ የተከበራችሁ ብዙ ለመጓዝ የምትችሉ ከዚያ አልፋችሁ ወንጌል ያልደረሰባቸው ቦታዎችን ሁሉ ለመድረስ የእግዚአብሔርን ሥራ አስቀድሙ። እግዚአብሔር በነገር ሁሉ ያስቀድማችኋል። አንድ ጥያቄ ብቻ ልጠይቃችሁ። በጌታ ፍቅር እኔ ሽማግሌው አባታችሁ አሳስባችኋለሁ። ዛሬ እግዚአብሔር በዚህ ማለዳ በተናገረው ቃል እኔን ተናግሮኛል። ነገሬ መልካም አይደለም። ብዙ ጊዜ ቤተ ክርስቲያን ሄዳለሁ፣ ሕይወቴ ግን ተበላሽቷል። ቀድሞ የነበረው መንፈሳዊ ጉልበቴ ወድቋል። ሰው አያውቀኝም። ነቀዝ እንደበላው እንጨት ሕይወቴ በጠላት ዲያብሎስ ተበልቷል። እግዚአብሔር የእንደገና አምላክ እንዲያድሰኝ ፈልጋለሁ። ከእርሱ ጋር በንስሐ እንደገና መታደስ ፈልጋለሁ። ክዳኔን እንዲያድስ ፈልጋለሁ። እወደው ነበረ፣ ዓለም ጉልበቴን በልታለች። ለስሙ በዚህ ስፍራ እገኛለሁ። የኔም ልብ ብዙ ክፋቶችን ይመኛል። የገይ መንፈስ በቤተ ክርስቲያን አንዳንድ ጤናማ ሕይወት በሌላቸውም ሰዎች እየጀመረ ነው ያለው። ያንንም መጀመር የጀመርክ ሰው ካለ፣ የጀመርሽ እህት ካለሽ የሰራዊት ጌታ እግዚአብሔር እንዲህ ይልሻል፣ ልጄ ሆይ ከሲኦል አምልጪ፣ ልጄ ሆይ ከሲኦል አምልጥ። እኔ አባትህ የምሕረት አምላክ ነኝ። እፈልጋለሁ አንተ ከፊቴ እንዳትጠፋ። የይቅርታ ልቤ ሁል ጊዜ ሰፊ ነው። ለምን እኔ እያለሁ እያጉረመረምክ እንደሌለው ቆጥሬ ወደ ሲኦል ትሄዳለህ ትላለህ። እግዚአብሔር ይልሃል፣ ንስሐ ግባ፣ ከኃጢአትም ታጠብ፣ ከኃጢአትሽም ታጠቢ። አሁን በዚህ ስፍራ እግዚአብሔር ይቀበልሻል፣ በምሕረቱም ይሸከምሻል። ንስሐ መግባት እፈልጋለሁ እኔ እግዚአብሔርን በድያለሁ የምትሉ ካላችሁ እጃችሁን አንሱ፣ ጸልዬላችሁ ወርዳለሁ። እጃችሁን አንሶ እግዚአብሔር ያውቃል። ጌታ ይባርኮት።
ያላችሁ ሰዎች እግዚአብሔር ያየኛል የኔ ነገር ወርዷል ጠፍቷል እግዚአብሔር በኔ የሚደሰት አይመስለኝም ዛሬ ንስሐ ለመግባት ፈልጋለሁ የምትሉ ካላችሁ ሰውን አትፍሩ እጃችሁን አንሱ እንጸልይላችኋለን እግዚአብሔር ያድሳችኋል መንፈሱን ያፈሳል በእናንተ ላይ ኪዳኑን ያድሳል የሰራዊት ጌታ እግዚአብሔር አላችሁ እጆቻችሁን አንሱ ተባረኩ ተለወጡ በጌታ ፊት እግዚአብሔር አብዝቶ ይባርካችሁ ፓስተር ወደዚህ መጥቶ ይጸልይልን አብስቶ ይባርካችሁ እግዚአብሔር የተባረከ ይሁን ስትውላችንም እንደቆምን ጆቻችን ወደ ጌታ እናንሳ እግዚአብሔር የገባልን የተስፋ ቃል አለ ብናሳዝነው እሱ እንደሚፈልገው ባንኖርለት እግዚአብሔር ጥሪ ያቀረበልን ነው እኔ እጆቼ ወደ እግዚአብሔር ዘረጋለሁ ሁላችንም እግዚአብሔር ወደኛ ስመለስ ከመአይት የበለጠልኛ ምንም ነገር የለም ወደኔ ተመለሱ እኔም ወደናንተ እመለሳለሁ ጌታ ሆይ እጅ ጋር ገናንተ እናመሰግናለን በአይናችን ፊት ብዙ ነገር ተለዋውጧል አንተ ግን አልተለወጥክም ዞረን ስናበቃ ወደ አንተ ጌታ ሆይ ፊታችንን ስንመልስ እናገኛለን ክብር ሁሉ ላንተ ይሁን ስለ አገልጋይ ባሪያ ስለ ወንድማችን ስለ ፓስተር ተስፋዬ ስለ ተሸከመው ጌታ እግዚአብሔር ሆይ አደራ እግዚአብሔር ሆይ ሰፊ አገልግሎት ሰፊ አብያተ ክርስቲያናት አሉ ከልጅነቱ ጀምሮ እስካሁን ድረስ አንተ አብረው እየሰራ ስለሆነ ክብር ሁሉ ላንተ ይሁን ዛሬ ደግሞ በራሴ መለኮታዊ ቀጠሮ እንድመጣ በዚህ ስፍራ ቆሞ እንድመክረን እግዚአብሔር ሆይ አንተ የንግዘስ ላዘጋጀህ እናመሰግናለን በኢየሱስም እንድንመከርልህ እርዳ መሰውያችን የታደሰ ይሁን ጌታ ሆይ በእውነት የቤታችንን መሰውያ እንድናድስ እርዳን ሳንንበረከክ እንዳንቆም እርዳን ሃሌሉያ ክብር ሁሉ ላንተ ይሁን ከፍ እናደርጋለን በኢየሱስ ስም ለቡራክ እጆቻችን እናነሳለን የእግዚአብሔር አብ ፍቅር የልጁ መጌታ ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስም ደግሞ ህብረት ከሁላችንም ጋር ይሁን እግዚአብሔር ይባርካችሁ ጠብቃችሁ እግዚአብሔር ፊቱን ያብራላችሁ ሰላሙን እስጣችሁ በጌታ ሰላም እንደ